መድኃኒታችን ኢየሱስ ክርስቶስ የተወለደበትን ታላቂቷ ቤተልሔም ላይ እንገኛለን። እነዛ መካከለ ሚልክ ኦፍ ጉሩንቶ ወይም የወተት ዋሻ ቤተክርስቲያን ተብሎ የሚጠራው ከጌታችን ከኢየሱስ ክርስቶስ ከተወለደበት ቤተክርስቲያን በስተግራ በኩል በስተቀኝ በኩል ያለው ሚልክ ኦፍ ጉሩንቶ ወይም የወተት ዋሻ ተብሎ ይጠራል። በዚህ ቦታ ላይ አንድ ታሪክ ፈጽሟል። ይሄንንም ታሪክ መቤታችን ቅድስት ድንግል ማርያም በዚህ በቤተልሔም በግርግም ጌታችን አምላካችን ኢየሱስ ክርስቶስ ከወለደችው በኋላ በተለይ ሰብአ ሰገል የጥበብ ሰዎች ከሩቅ ምስራቅ አገር ሊሰግዱለት ለጌታችን እጅ መንሻ ይዞ ወርቅ፣ ዕጣን፣ ከርቤ በቤተልሔም መጥቶ ገብረውለታል። ይህን የሰማው ሄሮድስ እሱ በነበረበት በኩል እንዲመለሱ ነግሯቸው ነበረ። ነገር ግን ያንን ሳይነግሩት በዛ በኩል ሳይመለሱ በራሳቸው መንገድ ሄደዋል ማለት ነው። ይህንን የተናደደው ሄሮድስ ኮከቡ በዛ ጊዜ ሲጠይቃቸው ኮከቡ የታየበት ጊዜ ሲጠይቃቸው 2 ዓመት ሆነዋል ብሏቸው ነበረ። ያው ጌታችን አገኛለሁ የተወለደው ሕፃን አገኛለሁ ብሎ እስከ 2 ዓመት ያሉ ሕፃናትን 14,000 እልፍ የቤተልሔም ሕፃናትን አስጨፍጭፈዋል። በዚህ ምክንያት ማለት ነው ሕፃኑ ኢየሱስ ክርስቶስን ለመፈለግ ማለት ነው። ነገር ግን የጌታ መልአክ ለዮሴፍ በሕልም ተገልጦለት እነሆ ንጉሥ ሄሮድስ ሕፃኑ ሊገድለው ይፈልጋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎ የጌታ መልአክ ለዮሴፍ በሕልም ነግሮት ነበረና ወደ ግብፅ ስደት የጀመሩበት ቦታ እመቤታችን ከቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋራ ከዮሴፍ ጋራ ከሰሎሜ ጋራ ሆነው ወደ ግብፅ ስደት የጀመሩበት ቦታ ይህ ቦታ ነው ማለት ነው። በተለይ ከመስከረም 26 እስከ ህዳር 26 እስከ ህዳር 6 ይቀርታል ከመስከረም 26 እስከ ህዳር 6 ዘመነ ጽጌ ወይም የእመቤታችን የስደቷ ወራት ስደቷን የሚታሰብበት ይህ ጾም ይህንን የተነሱበት ከዚህ ቦታ ጀምሮ ነው ማለት ነው። በዚህ ቦታ ላይ ቤተክርስቲያኑ ስታዩት ውስጡ ላይ ገብታችሁ ስታዩት ስሙ እንደሚያመለክተው የወተት ዋሻ ወይም ሚልክ ኦፍ ጉሩንቶ ይሉታል። ቤተክርስቲያኑ ውስጡ ላይ ዋሻ ነው፣ ወደ ነጭነት ተቀይሯል። ይህንንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በቤተልሔም ከተወለደ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ ሄሮድስ ሕፃኑ ሊገድለው ይፈልጋልና ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ ባለው ጊዜ ከዛ ተነስቶ ወደዚህ መጥቶ ተጠግቶ ነበረና በተለይ ጉዟቸው እስከሚያሳኩ ድረስ በዚህ በዋሻ ተጠልሎ ነበረና ድንገት ዮሴፍ ግን እመቤታችንን ወታደሮቹ እንደመጡ ሲነግራት እመቤታችን ቅድስት ድንግል ማርያም ልጇን እያጠባች ነበርና አባቶቻችን እንደሚሉት የወተቱ ጠብታ ዋሻው ላይ ወይም ድንጋዩ ላይ ፈሷል ይሉት። ይሄንን በተአምር ሙሉ የነበረው ድንጋይ ወይም ሙሉ ዋሻው ወደ ነጭነት
እንዲቀየር አድርጎታል ነው የሚሉት። ስለዚህ መቤታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋራ በዚህ ቦታ ላይ አርፈዋል ተጠልለዋል። ከዚህ ቦታ ተነስቶ ወደ ግብጽ ስደት ጀምሯል ማለት ነው። ስለዚህ የወተት ዋሻ ቤተክርስቲያን የተባለ ይጠራል ማለት ነው። አስደናቂው ነገር እዚህ ቦታ ላይ ሰዎች ብዙ ጸጋና በረከት ፈውስ የሚያገኙበት እምነት ይገኛል። ነጭ ነው እንደ ዱቄት ነጭ ያለ እምነት እዚህ ቦታ ላይ ሰዎች የእመቤታችን ጸጋ በረከት ለማግኘት ከተለያየ በሽታ ለመፈወስ በተለይ እናቶች ልጅ እንዲያላቸው እናቶች መካን የሆኑ እናቶች ይህንን እምነት በጥብጠው ጠጥተው ፈውስ የሚያገኙበት እንዲሁም ልጅ የሚያገኙበት ታላቅ የእምነትና የበረከት ቦታ ነውና ብዙዎች አሁን እዚህ ንዋያተ ቅዱሳት መሸጫ ላይ ብዙዎች ከተለያየ ሀገር መጥተው ይሄንን እምነት ተጠቅመው የተፈወሱ ከተለያየ ነገር የዳኑ ልጅ ያገኙ የወለዱ በተለይ ግድግዳው ላይ ፈቷቾ ተለጥፎ እናገኛለን። ለምስክርነት ብዙ ነጮች ከተለያየ ቦታ የመጡ ለምስክርነት ይሄን ሰጥቷል ማለት ነው። ምክንያቱም ይሄንን እምነት የእመቤታችን ጸጋና በረከት ፈውስ የሚያሰጥ ስለሆነ ማለት ነው። በነገራችን ላይ የክርስትና እምነት ተከታዮች ብቻ ሳይሆኑ ሌሎችንም ሙስሊሞችንም ይሄ ቦታ ላይ መጥቶ ተሳልመው በረከት የሚያገኙበት ቦታ ነው። በተለይ ከእምነቱ ይህንን በረከት አግኝተው ይጠቀሙበታል ማለት ነው። ስለዚህ አጠቃላይ ይሄ የቤተልሔም አውራጃ ስንገባ የኢትዮጵያን ገዳም አለፍ ብለን ስንመጣ 203 ሜትር ላይ የወተት ዋሻ ቤተክርስቲያን ወይም ሚልክ ኦፍ ብሩንቶ ተብሎ የሚጠራው ቤተክርስቲያን ነው እና ውስጥ ያለው ነገር ገብተን አብረን እናያለን። በዚህ በኩል ንዋያተ ቅዱሳት የሚሸጥበት እና ከተለያዩ በሽታ የተፈወሱ የዳኑ ሰዎች የሰጡት ምስክርነት እምነቱ በመጠቀም የሚያሳየውን ነገር አብረን እናያለን። የእመቤታችን ፍቅሯ በረከቷ አማላጅነቷ ከሁላችን ጋር ይሁን። Thank you.